سلام سلام بيت سبوتش اندمنا اللاتشو سلام ناتشو وي سلام ناتشو بزتي بل زاري ولت مزعفتي يجد مان ببال باتشو بتان بواتشو تتك امان لاتشو بيه ما سباتشو ولت مزعفتي قاب زاتشو عالو عندن يوم مزعف با يوتيوب چانالي لاي با اوديو ملكو تسارتوك اربوال جيك بتام تك عمي مزعفنو عندن يوم التسرام ولت تونم جن يمتشلو عندن يوم با اوديوم اندت ساموت قاب زاتشو عالو عندن يوم دقمون ديو عفل لغاتشو اندتان بوت قب جاينو مالتن ايه مزعف نو يم جمر يا قب زاي عندما تعود أبا جسد راس أبا أرجعي لال براس أبا أرجعي ويمدمو بتجل سمعتشو أبا جسد بمبالوت بساتشو يتجل تارك لاي نات أنت أنا جيبت أم تود داجونا متعافنو يتوب عن تارك بتلاقي دمو أربعين وتشيل لهاجر أشيلو على وينت نت أنت يادر رجوتن تجارلو يم ياساي بساتشو لايات أنت أنجي أجر أشيلو يتلانتنا ማነትን የአርበኞች ያብዘኞቹን አርበኞች ተጋርሎ የህዝቦቿን የነጻነት ፍለጋ ሂደት ሁሉ ጠቅሎ የሚያሳይ መጽሐፍ ነው። ጸሐፊው እንደምትታዩቸው አበራ ጀምበሬ ይባላሉ። ሳቸው ናቸው የጻፉት። ሳቸው እንግዲህ በዚህ መጽሐፍ ላይ በጣም በርካታ በተለይ ደግሞ በሰሜን ሸዋ ላይ የነበሩ የኢትዮጵያ አርበኞችን ታሪክ በጉልህ በብዙ ማስረጃ አጭቀው ሊጽፉና ሊያስተላልፉ ችለዋልና የምትችሉ ሰዎች የምታገኙት ሰዎች አባገስጥ እንድታነቡ በክብርና በፍቅር ጋብዛችኋለሁ ማለት ነው። ምክንያቱም የኋላው ከሌለ የለም የፊቱ ነው የሚባለው። ሌላው ግብዣዬ ደግሞ በኦዲዮ በመልከታ ቲቪ በተሰኘው ትረካ በመሰራበት ቻናሌ ላይ የተለቀቀ ነው። ነገር ግን ብዙ ሰው ደግሞ አላየውም። የፍቅር ታሪኮች ሲሰሩ ብዙ ሰው ያያቸዋል። የሀገር ፍቅር ግን ሲሆን ደግሞ ከዛ በበለጠ ሰዎች ኢንስፓየር መሆንና ማየት መቻል አለባቸው ብዬ አስባለሁ። ምክንያቱም ሰው ከተሸከመን በላይ ሀገራችን የተሸከመችን ይበልጣል። ሀገራችን ብዙ ነገሯን ነው የምንወስድባት። እኛስ ምንድነው የሰጠናት ያለው? ቢያንስ ለሀገራችን ፍቅር ሊኖረን ይገባል። ለሀገራችን ራሳችን ልንሰጥ ይገባል። ይሄ በጣም ትልቅ ዲዛይር ሊኖረን ይገባል። ናፍቆት ሊኖረን ይገባል በያስባለውና ያንን ደግሞ ሊቆሰቁስና ሊያወጣ የሚችል መጽሐፍ ነው ይሄ መጽሐፍ። እናት ሀገር ይሰኛል። በጣም ተወዳጅ መጽሐፍ ነው። ገስ ተጫኔ ናቸው የጻፉት። ገስ ተጫኔ እንግዲህ በዚህ መጽሐፋቸው በተለይ በምስራቁ ሀገራችን ክፍል የነበረውን በደርጉ ዘመን ወይም ደግሞ በወታደራዊ መንግስት ጊዜ የሀገርን ዳር ድንበር ለመጠበቅ የተከሄደበትን መንገድ ወይም ደግሞ የተከፈለው መስዋዕትነት ቁልጭ አድርጎ የሚያሳይ እጅግ በጣም ተወዳጅ መጽሐፍ ነው። እናት ሀገር በገስ ተጫኔ። ይሄ በኦዲዮም ታገኙታላችሁ። እናት ሀገር መልከታ ቲቪ ላይ ሙሉ መጽሐፉ ተለቋልና ገብታችሁ እንድታዳምጡት ባክብሮት ጋብዛችኋለሁ። ሀገራችን ኢትዮጵያን ፈጣሪ ይባርክ፣ ህዝቦቿንም ይጠብቅ። ቻው።